የኢትዮጵያ ህዝብ ይከበር፣ የኢትዮጵያ ህዝብ ደግ ነው፣ የኢትዮጵያ ህዝብ ሀዘን አጽናኝ ነው፣ የኢትዮጵያ ህዝብ ቀድሞ ደራሽ ነው። ቢታመሙ ቢቸገሩ ኢትዮጵያን እያደር ሀገሬን እና ህዝቤን እያደር በጊዜ አወቅኩት፣ በእድሜ አወቅኩት። እግዚአብሔር ይስጥልኝ፣ አመሰግናለሁ። አርቲስት ነዋይ ደበበ ልጁን ሰላም ነዋይን በአሜሪካ ከተሰናበተ በኋላ ወደ ሀገር ቤት ሲመለስ የሙያ ባልደረቦቹ ዘመድ አዝማዶች ከአየር መንገድ ጀምሮ አቀባበል አድርገውለታል። ነዋይ ህብረተሰቡ ከጎኑ ሳይለየው በስልክ በአካል በተለያዩ ሚዲያዎች እንዳጸናኑ ተናግሮ ለተደረገለትም ነገር አመስግኗል። ከሁሉ በፊት እግዚአብሔር ይስጥልኝ ነው ምለው። በሀዘኔ ከጎኔ ያልተለያችሁ በኢትዮጵያ የምትኖሩ በውጭ ሀገር የምትኖሩ አርቲስቶች፣ የቤተ ክህነት እንዲሁም በተለይ በቀብሩ ስነ ስርዓት ላይ ትልቅ ትርጉም ያለው ጸሎት ያደረጋችሁልኝ የሙስሊም ህብረተሰቦች፣ በባለቤቴ በኩል ቤተሰቦች በኩል ላደረጋችሁት ነገር መቼም ቃላት የለኝም። ትልቁ ነገር ምስጋና ነው እና እግዚአብሔር ይስጥልኝ። አሁንም በድጋሜ እግዚአብሔር ይስጥልኝ እላለሁ። በተለይ ለጠቅላይ ሚኒስትር አብይ አህመድ የተለየ ምስጋና አቅርቡላቸዋል። ክቡር ጠቅላይ ሚኒስትሩን አመሰግናለሁ። እኔን አንድ ትንሽ አርቲስት ከ120 ሚሊዮን ህዝብ ውስጥ እኔን አስበው ሀዘኔን ስለተካፈሉኝ ጠቅላይ ሚኒስትር አብይ አህመድ የከበረ ምስጋና አቀርባለሁ። በሞት ስላጣው ወንድ ልጁም ይህንን ብሏል። እግዚአብሔር ነፍሱን ይማረው። እግዚአብሔር በመንግስተ ሰማያት ነፍሱን በለመለመ መስክ በእግዚአብሔር ቀኝ ያኖርልኝ። ከዛ በተረፈ ብዙ ማለት አያስፈልግም። አሜሪካ ሀገር እንደኔ ሆነው የልጄን ሀዘን በሚገባ መልኩ እንድወጣው ያደረጉኝ የሙያ ባልደረቦቼን በተለይ ደግሞ ታማኝ በየነን እንደዚህ ሲል ምስጋና አቅርቦለታል። አሜሪካን ሀገር ያሉ አርቲስቶችን እንደው በእውነት በአደራ ስም ነው የምነግረው፣ እባካችሁ አክብሩልኝ፣ አመስግኑልኝ። ከአስተባባሪው ታማኝ በየነ፣ ከዳምጥዬ ኩርዬ፣ እረ ስንቱን የትኛውን ጠርቼ የቱን ነው የምተወው? እና እግዚአብሔር ይስጥልኝ። አሁንም ቆሜ ተቀምጬ እግዚአብሔር ይስጥልኝ ይላሉ። በመጨረሻም ለኢትዮጵያ ሕዝብ ይህንን መልእክት አስተላልፏል። ከዋሽንግተን ወደ ፍሎሪዳ ሚያሚ 16-17 ሰዓት ነው የሚነዳው። ከዋሽንግተን ጀምረው በመኪና እዛ ድረስ መጥተው ልጄን አፈር ያቀመሱልኝ ጥሩ ጥሩ ወንድሞች አሉኝ። እግዚአብሔርን አመሰግንኩት። ብቻዬን አለመሆኔን አወቅኩበት። ከዚህ ከመሄደ በፊት እጅግ ያበረታቱኝን ውድ የኢትዮጵያ ልጆች፣ ከዛ ውጭ ከክፍለ ሀገር የመጣችሁ ከክልል አካባቢ ብዙ ወንድሞች የመጣችኋል። ከኔ ጋር በጣም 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 አዝናችኋል።